ፉከራና ዛቻው አልሰምር ያላቸው ግብጽና ሶማሊያ ኢትዮጵያን ወደ ቀይ ባህር ከመመለስ ለማስቆም ራስ ገዟን ሶማሊላንድ በስተጀርባ መማጸን ጀምረዋል። ካይሮ በዚህ ጉዳይ ዙሪያ ከሶማሊላንድ መንግስት ጋር ለመነጋገር ሙከራ እንዳደረገች ተሰምቷል። ሀርጌሳም የቀረበላትን የነነጋገር ጥሪ ሳትቀበል ቀርታለች ተብሏል። ይህ በእንዲህ እንዳለ ሶማሊያ ኢትዮጵያን ተከትለው ለሶማሊላንድ የሀገርነት ዕውቅና ለመስጠት ያሰቡ ሀገራት እንዳሉ ደርሽበታለው ስትል ገልጻለች። ለተቀዳሚ ናሲያ 11 ቀን 2016 ዓ.ም ጤና ይስጥልን ክቡራን ቤተሰቦቻችን እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን የመረጃ ክፍለ ጊዜ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ተሰማላችሁ። በእያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች ኢትዮጵያ ለብሔራዊ ደህንነቷ ስጋት የሆኑ ኃይሎች በሶማሊያ እንዲሰማሩ በጭራሽ እንደማትፈቅድ አስታወቀች። ሞታችንን ከሶማሊያ ጋር ያድርገው ያሉ ኃይሎች ተሳክቶላቸው የሚገቡ እንደሆነ እና ያለን ስትል አስጠንቅቃለች። ይህ በእንዲህ እንዳለ ተመድ ኢትዮጵያ አልሸባብን በማዳከም የምታደርገው አስተዋጽኦ በጣም ወሳኝ ነው ሲል ሶማሊያን ያስቆጣ አቋም አንጸባርቋል። ከዚህ ጉዳይ ጋር በተገናኘ ጁባላንድና ደቡብ ምዕራብን ጨምሮ በርካታ የሶማሊያ ግዛቶች የኢትዮጵያ ጦር በሶማሊያ እንዲቀጥል ድጋፋቸውን በይፋ ሰጥተዋል። የባኮል ክልል ገዢ መሐመድ አብዲቶል የኢትዮጵያ ወታደሮች ሶማሊያ ለቀው ከወጡ የጎሳ ሚሊሻዎችና አልሸባብ ይጨርሱናል ሲሉ መሬት ላይ ያለውን ስሜት ተናግረዋል። ቀይ ባህር ላይ ሲጓዝ በነበረ መርከብ ላይ ኤርትራ ጥቃት መፈጸሟ ተዘገበ። አንድ ንብረትነቱ የእንግሊዝ የሆነ መርከብ ዓለም አቀፍ የውሃ አካል በሆነው የባህር መስመር ላይ የተጓዘ ሳለ የኤርትራ ባህር ኃይል ጀልባ ተኩስ እንደከፈተች ተሰምቷል። ይህ ክስተት የአስመራውን አገዛዝ ከየመኑ ሁቲ ጎራ እንዳሰለፈው በመገለጽ ላይ ይገኛል። ክቡራን ቤተሰቦቻችን የጂኤምኤን ኢትዮጵያ ዩቲዩብ ገጽን ላይክ፣ ሼር እንዲሁም ሰብስክራይብ እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በእያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ፉከራና ዛቻው አልሰምር ያላቸው ግብጽና ሶማሊያ ኢትዮጵያን ወደ ቀይ ባህር ከመመለስ ለማስቆም ራስ ገዟን ሶማሊላንድ በስተጀርባ መማጸን ጀምረዋል። ካይሮ በዚህ ጉዳይ ዙሪያ ከሶማሊላንድ መንግስት ጋር ለመነጋገር ሙከራ እንዳደረገች ተሰምቷል። ሀርጌሳም የቀረበላትን የነነጋገር ጥሪ ሳትቀበል ቀርታለች ተብሏል። ይህ በእንዲህ እንዳለ ሶማሊያ ኢትዮጵያን ተከትለው ለሶማሊላንድ የሀገርነት ዕውቅና ለመስጠት ያሰቡ ሀገራት እንዳሉ ደርሽበታለው ስትል ገልጻለች። የኢትዮጵያና ሶማሊላንድ ስምምነትን ለማስቆም በዛቻና ፉከራ አላማቸውን ማሳካት ያልቻሉት ካይሮና ሞቃዲሾ በስተመጨረሻ ስልታቸውን እንደቀየሩ የሚያሳዩ መረጃዎች እየወጡ ይገኛል። ኢትዮጵያ ከበርካታ አስርተ ዓመታት ቆይታ በኋላ ዳግም ወደ ቀይ ባህር ለመመለስ የምታደርገውን ጥረት ለማስቆም በማሰብ እያደረጉት ያለውን ሙከራ ቀጥለው አሁን ደግሞ ወደ ዲፕሎማሲያዊ ልመና ፊታቸውን አዙረዋል። ግብጽ የሶማሊላንድን መልካም ድራዊ አቀማመጥ ስትራቴጂካዊ ጠቀሜታን እንዲሁም የኢትዮጵያን ወደ ቀይ ባህር መመለስ ሊያስከትል የሚችለውን ስጋት በመረዳት የራስ ገዟን መንግስት ለማነጋገር ሙከራ እያደረገች እንደሆነ ተሰምቷል። የሀርጌሳ የመረጃ ምንጮች እንደገለጹት የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ጋር ለመገናኘት ሰዎቻቸውን ወደ ሀርጌሳ ልከዋል። የዚህ ጉዞ ዓላማም በሶማሊያና ኢትዮጵያ መካከል የተፈጠረውን አለመግባባት በተመለከተ ግብጽ አለኝ በምትለው ስትራቴጂ ላይ ለመወያየትና ኢትዮጵያ በአፍሪካ ቀንድና ቀይ ባህር ላይ እያሳየች ያለውን ተጽዕኖ ለመመከት የሚያስችል ትብብር ለመፈለግ ነው ሲሉ እነዚህ የሀርጌሳ ምንጮች አክለዋል። ሆኖም ይህ የበስተጀርባ ዲፕሎማሲያዊ ሙከራ ሳይሳካ እንደቀረ ተገልጿል። ፕሬዝዳንት ሙሴ ቢሂ ከግብጽ ጋር ለመደራደር የቀረበላቸውን ግብዣ ውድቅ ማድረጋቸው የተነገረ ሲሆን ይህም ሶማሊላንድ የካይሮን ምኞትና ዓላማ በሚገባ እንደምታውቅ ያመላከተ ሆኗል። የግብጽ መንግስትም የኢትዮጵያን የቀይ ባህር ጉዞ ከማንኛውም አካል ጋር ሆኖ ለማስቆም እንደሚሞክር አሳይቷል። ደ ኒው አረብ የተሰኘ የመካከለኛው ምስራቅ የዜና አውታር ግብጽ በቀይ ባህር ላይ ላላት ተጽዕኖ ቀጥተኛ ፈተና የሚሆነውን የኢትዮጵያ ባህር ኃይል ምስረታ ማስቆም እንዳለባት እንደምትገነዘብ ገልጾ መረጃ አሰራጭቷል። ለኢትዮጵያ ቀይ ባህር ላይ መዳረሻን የሚሰጠው ይህ የመግባቢያ ስምምነት ካይሮ አካባቢው ላይ ያላትን የበላይነት ሊያሳጣት እንደሚችል ዘገባው አክሏል።
ካይሮ አዲስ አበባ ላይ የሰነዘረች ያለችው ዛቻ ኢትዮጵያ ወደ ቀይ ባህር የምትታደርገውን ስትራቴጂካዊ ግስጋሴ ካስቆመ የሚል ተስፋን እንደሰነቀም ይህ ዘገባ አመላክቷል። የሶማሊያ መንግስት በዚህ ሳምንት መጀመሪያ ባንካራ የተካሄደው ዲፕሎማሲያዊ ውይይት ሳይሳካ የቀረው ኢትዮጵያ ከተፈራረመችው የወደብ ስምምነት ለቃ እንድትወጣ በማይፈልጉ ሀገራት ጫና ነው ሲል ለቪላ ሶማሊያ ቅርበት ባላቸው ግለሰቦች በኩል ያስነገረ ይገኛል። በአንኛነትም እንግሊዝ፣ ፈረንሳይ እንዲሁም የተባበሩት አረብ ኤምሬትስን ጨምሮ ሌሎች ጉልበት ያላቸው ሀገራት ጭምር ኢትዮጵያን የቀይ ባህር ጉዞሽን የሚያደናቅፍ ማንኛውንም ድርድር አተስማሚ ብለው የልብ ልብ ሰጥተዋት ነው። እነዚህ ሀገራት ኢትዮጵያ አቋሟን እንዳትቀይር ጫና እያደረጉ ነው ሲሉ ሶማሊያውያን የፖለቲካ ተንታኞች ትንተና እየሰጡበት ይገኛል። ይሄ መረጃ ከቪላ ሶማሊያ ስለመገኘቱ አያጠራጥርም። ከዚህ ቀደም በጣሊያን ሮም ፕሬዝዳንት ሐሰን ሼክ መሐሙድ ከኢትዮጵያ ጀርባ ሆነው አይዞሽ የሚሏት ሰውር ጆች አሉ ሲሉ ክስ ማሰማታቸው የሚታወስ ነው። በሌላ በኩል የቪላ ሶማሊያ ለቃው ፕሬዝዳንት ሐሰን ሼክ መሐሙድ ሞቃዲሾና አርጌሳን የሚያሸማግሉ መንግስታት በጉዳዩ ላይ ጣልቃ እንዲገቡ እየተማጸኑ እንደሚገኝ የሚገልጹ መረጃዎች እየወጡ ይገኛል። ምናልባትም የግብጹ ሲሲ ከራስ ገዟ ባለስልጣናት ጋር ለመነጋገር ያደረጉት ጥረት የዚህ ዘመቻ አካል ሊሆን ይችላል። ሶማሊያ በኔና በሶማሊላንድ መካከል ውይይት እንዲጀመር አድርጉ ስትል ዓለም አቀፍ ኃይሎችን ጣልቃ እንዲገቡላት በዲፕሎማቲክ መስመሮች በኩል እየጠየቀች መሆኑን የሀርጌሳ መረጃ ምንጮች እየገለጹ ይገኛል። የእንግሊዝና ኳታር መንግስታት ጣልቃ እንዲገቡ ጥሪ የቀረበላቸው ስለመሆናቸው ተገልጿል። ትላንት በመላው ዓለም ከሚገኙ በርካታ የሶማሊያ ምሁራን ጋር በኤክስ ስፔስ የቀጥታው ውይይት የነበራቸው የፎርማጆ ዘመን የቀድሞ የሶማሊያ የውጭ ጉዳይ ሚኒስትር አህመድ አዋድ የሶማሊላንድ የሀገርነት ጉዳይ ከሶማሊያ ቁጥጥር ውጪ የሆነ መምጣቱን በግልጽ ተናግረዋል። ዓለም አቀፉ ቅና የማግኘት ዘመቻው ከፍተኛ ደረጃ ላይ የደረሰ መሆኑን አምነዋል። እንግሊዝ፣ የተባበሩት አረብ ኤምሬትስና በርካታ የአፍሪካ ሀገራት ኢትዮጵያን ተከትለው ለራስ ገዟው ቅና ለመስጠት ዝግጁ ሆነዋል ሲሉ ዲፕሎማቱ ገልጸዋል። ይህም ለሀርጌሳ የሚሰጥ ድጋፍ እየጨመረ መምጣቱን ያሳያል ሲሉ አዋድ ጠቁመዋል። ኢትዮጵያ ለብሔራዊ ደህንነቷ ስጋት የሆኑ ኃይሎች በሶማሊያ እንዲሰማሩ በጭራሽ እንደማትፈቅድ አስታወቀች። ሞታችንን ከሶማሊያ ጋር ያድርገው ያሉ ኃይሎች ተሳክቶላቸው የሚገቡ እንደሆነ እና ያለን ስትል አስጠንቅቃለች። ይህ በእንዲህ እንዳለ ተመድ ኢትዮጵያ አልሸባብን በማዳከም የምታደርገው አስተዋጽኦ በጣም ወሳኝ ነው ሲል ሶማሊያን ያስቆጣ አቋም አንጸባርቋል። ትላንት በኢትዮጵያና ሶማሊያ ድንበር ፈርፈር በተካሄደ ወታደራዊ ስነ ስርዓት ላይ ንግግር ያሰሙት ፊልድ ማርሻል ብርሃኑ ጁላ ሞታችንን ከሶማሊያ ጋር ያድርገው ያሉ ኃይሎችን እንተያያለን ሲሉ አስጠንቅቀዋል። ፊልድ ማርሻሉ በሶማሊያ ያለውን ያልተረጋጋ ሁኔታ በመጠቀም ኢትዮጵያን የማተራመስ ዓላማ ያላቸውን አካላት በዝምታ እንመለከትም ሲሉ አስጠንቅቀዋል። ሞታችንን ከሶማሊያ ጋር ያድርግልን የሚሉ አካላት እቅዳቸው ይሳካ እንደሆነ እና ያለን ሲሉ ለነ ካይሮ ግልጽ መልእክት ልከዋል። ኢትዮጵያ ለቀጠናዊ መረጋጋት ያላትን ቁርጠኝነት አጽንኦት የሰጡት ፊልድ ማርሻል ብርሃኑ እኛ የቀጠናው ሰላም ጠባቂዎች ነን፣ ተልኳችንም መረጋጋትና ሰላምን ማረጋገጥ ነው ብለዋል። ጠቅላይ ኤታማዦር ሹሙ ያሰሙት ንግግር ለቪላ ሶማሊያና ጋላቢዎቹ የቀረበ ማስጠንቀቂያ ብቻ ሳይሆን ቀጠናው ወደ ባሰ ትርምስ እንዳይገባ ኢትዮጵያ ቁርጠኛ መሆኗን ለአጋሮቿ ማረጋገጫም ጭምር እንደነበር ተመላክቷል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ኢትዮጵያ በሰላም ማስከበር ላይ ያላትን ወሳኝ ሚና በተለይም በሶማሊያ የሚገኘውን አልሸባብን በመዋጋት ረገድ ትልቅ አስተዋጽኦ እንዳላት እውቅና ሰጥቷል። የተመድ የሰላም ማስከበር ስራዎች ምክትል ዋና ጸሐፊ ጃን ፒየር ላክሮይ የኢትዮጵያን አስተዋጽኦ አጽንኦት ሰጥተው ንግግር አሰምተዋል። ኢትዮጵያ በተመድ የሰላም ማስከበር ስራዎች ጠንካራ ከሚባሉ አጋሮች አንዷ ነች። በአሁኑ ወቅትም በሰው ኃይል ቁጥር ከፍተኛ አስተዋጽኦ የምታደርግ ነች። በሶማሊያ አልሸባብ ላይ የምትወስደው እርምጃ እጅግ ወሳኝ ነው ሲሉ ሞቃዲሾን ያስከፋ ንግግር አሰምተዋል። ይህ የተመድ ቁልፍ ባለስልጣን ንግግር የአልሸባብ ጉዳይ ያንቺ ብቻ አይደለም በሚል ለሶማሊያ የተሰጠ መልስ እንደሆነ ተገልጿል። የሶማሊያ ባለስልጣናት በዚህ ንግግር ቁጣቸውን የገለጹ ሲሆን ከነዚህ መካከል በተመድ የሶማሊያ አምባሳደር አቡበከር ኡስማን የውጭ ኃይሎችን ፍላጎት እኛ ላይ ከመጫን ይልቅ የሶማሊያ መንግስት በምርጫው ሂደት ላይ ወሳኙ አካል ሊሆን እንደሚገባ
አሳስበዋል። የፈረንሳይ ዜግነት ባላቸው የተመድ የሰላም ማስከበር ስራዎች ምክትል ዋና ጻፊ ጃን ፒየር ላክሮይ ላይ አንዳንድ የሶማሊያ ፖለቲከኞች ዘመቻ እንደከፈቱባቸው ለመታዘብ ተችሏል። ግለሰቡን ፓሪስ ኢትዮጵያ ወደ ቀይ ባህር እንድትመለስ ያላትን ምኞት ያስፈጸሙ ይገኛል ሲሉ ዘልፈዋቸዋል። በዚህ መሃል ታዲያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ትላንት ከእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ላሚ ጋር ዲፕሎማሲያዊ ውይይት አድርገዋል። ሶማሊያና ቀጠናዊ ጉዳዮች ላይ መነጋገራቸው ተሰምቷል። ቪላ ሶማሊያ በመጪው የአፍሪካ ህብረት ሰላም ማስከበር ተልዕኮ ኢትዮጵያ እንዳትካተት ያለው መሻት በተመድ ብቻ ሳይሆን በገዛ ግዛቶቹ ጭምር ተቃውሞን ያስተናገደ ይገኛል። በዚህም የሶማሊያ መንግስት ከውስጥና ከውጭ ኃይሎች ጋር እየታገለ ይገኛል። ከዚህ ቀደም ጁባላንድና ደቡብ ምዕራብን ጨምሮ በርካታ የሶማሊያ ግዛቶች የኢትዮጵያ ጦር በሶማሊያ እንዲቀጥል ድጋፋቸውን በይፋ ሰጥተዋል። የባኮል ክልል ገዢ መሐመድ አብዲ ቶል የኢትዮጵያ ወታደሮች ሶማሊያ ለቀው ከወጡ የጎሳ ሚሊሻዎችና አልሸባብ ይጨርሱናል ሲሉ መሬት ላይ ያለውን ስሜት ተናግረዋል። ይህ መግለጫቸው በሶማሊያ ያለውን ውስብስብ ሁኔታ የሚያንጸባርቅ ሲሆን የኢትዮጵያን መውጣት የስልጣን ክፍተትና በጥብጥ እንዲባባስ እንደሚያደርግ ያሳየ ሆኗል። ማያቱ መይሃሪስካን አና ሸባብ ክብን ንቆብሶ ለንቆፉ ጆከረ በልዋያተን يعني سي دورا ቀይ ባህር ላይ ሲጓዝ በነበረ መርከብ ላይ ኤርትራ ጥቃት መፈጸሟ ተዘገበ። አንድ ንብረትነቱ የእንግሊዝ የሆነ መርከብ ዓለም አቀፍ የውሃ አካል በሆነው የባህር መስመር ላይ የተጓዘ ሳለ የኤርትራ ባህር ኃይል ጀልባ ተኩስ እንደከፈተች ተሰምቷል። ይህ ክስተት ያስመራውን አገዛዝ ከየመኑ ሁቲ ጎራ እንዳሰለፈው በመዘገብ ላይ ይገኛል። ኤርትራ በቀይ ባህር ዓለም አቀፍ የውሃ አካል ላይ የተጓዘ በሚገኝ የእንግሊዝ መርከብ ላይ ጥቃት ፈጽማለች የሚል ዘገባ ከወጣ በኋላ በቀይ ባህር ላይ ያለው ውጥረት ተባብሷል። ክስተቱ ቀደም ሲል በአካባቢው ያለውን ተለዋዋጭ ሁኔታ አወሳስቦታል። ይህም ከዓለም አቀፍ የባህር ኃይል ባለስልጣናት ቁጣን መቀስቀሱ ተሰምቷል። ከምጽዋ በስተሰሜን ምስራቅ ይጓዝ የነበረውን የብሪታንያ የባህር ጠረፍ ጭነት ጫኝ መርከብ የኤርትራ ባህር ኃይል በቅርብ ርቀት ሲጠጋው ክስተቱ ሊፈጠር እንደቻለ ተዘግቧል። ኋላ ላይ የወጡ ዘገባዎች ደግሞ በጀልባዋ ተሳፍረው የነበሩ ኤርትራውያን ወታደሮች በመርከቧ ላይ ተኩስ የከፈቱ ሲሆን ይህም የኤርትራ የባህር ኃይል እንቅስቃሴ አሳሳቢ ደረጃ ላይ መድረሱን ያሳያል በሚል እየተገለጸ ይገኛል። መርከቦች ላይ የሚደርስን ጥቃት የሚከታተለው የእንግሊዝ የባህር ንግድ ኦፕሬሽን ድርጊቱን የኤርትራ ባህር ኃይል ጀልባ እንደፈጸመች አረጋግጦ ተጨማሪ ምርመራ መጀመሩን አስታውቋል። አውሮፓና አሲያን የሚያገናኘው ወሳኝ የባህር መስመር የሆነው ቀይ ባህር ከቅርብ ዓመታት ወዲህ በተለይም በየመን ባለው ግጭት ሳቢያ ታጣቂዎች እንደ ልብ የሚንቀሳቀሱበት ቦታ ነው። የሁቲ አማጽያንም በአካባቢው የንግድ መርከቦች ላይ ጥቃት እያደረሱ እንደመጡ ይታወቃል። ነገር ግን ኤርትራ አንድ ባለም አቀፍ የውሃ አካል ላይ የሚጓዝን መርከብ ስታጠቃ ይህ የመጀመሪያ ክስተት እንደሆነ ማሪታይም ኤክስኪዩቲቭ አስነብቧል። ጉዳዩ በቀይ ባህር ላይ ሁቲን ለማጥቃት የተቋቋመውን የአሜሪካ መራሽ ጥምረት ሊያሳስብ እንደሚችልም ተገልጿል። የአስመራው መንግስት ከየመን ሁቲ አማጽያን ጋር በቅርበት እየተሰለፈ ሊሆን እንደሚችልም በመዘገብ ላይ ይገኛል። ለክስተቱ ምላሽ ከአውሮፓ ህብረት የባህር ኃይልና ከዩኤስ ሴንትራል ኮማንድ የተወጣጡ ዓለም አቀፍ የባህር ኃይሎች በቀይ ባህር ክትትል ማድረጋቸውን አጠናክረዋል ተብሏል። የፈረንሳይ፣ የጣሊያንና የሌሎች አጋሮች የጦር መርከቦች በባባልማንደብ ወሽመጥ ዙሪያ ያለውን የቀይ ባህር ክፍል በየተራ ይከታተላሉ። የኤርትራ ባህር ኃይል ምንም እንኳን አነስተኛ የሚባል አቅም ቢኖረውም ከወራት በፊት ከሩሲያ ያስገባቸው አነስተኛ የጥበቃ ጀልባዎቹ በአካባቢው ላይ ሲንቀሳቀሱ ይስተዋላል። እንደ ማሪታይም ኤክስኪዩቲቭ ዘገባ ከሆነ አስመራ አነስተኛ የባህር ኃይል አቅም እንዳላት ይታወቃል። የባህር ኃይሉ የተመሰረተው በ1980ዎቹ ከኢትዮጵያ በተወሰደ ንብረት ሲሆን ነጻነቷን ካወጀችበት ጊዜ አንስቶ እስከ ቅርብ ጊዜ ድረስ በአንድ ትልቅ መርከብ ብቻ እየሰራች ትገኛለች። በርካታ ትናንሽ የባህር ላይ ጠባቂ ጀልባዎች እንደነበሯት ግን ዘገባዎች ጠቁመዋል። ወደ ሩሲያ ግዛት ዘልቆ የገባው የዩክሬን ጦር ከባድ የሚባል ጉዳት ያስተናገደ መሆኑ ተዘግቧል። ሞስኮ መፈናፈኛ ሳጥቼ እየቀጣኋቸው እገኛለሁ ስትል ገልጻለች። ምዕራባውያን እኛ በሰጠንሽ ሚሳኤሎች ሩሲያን እንድትመቺ አንፈቅድልሽም ሲሉ ኪየቭን እንዳሳሰቡ ተሰምቷል። በሺዎች የሚገመት ወታደር አስከትላ ወደ ሩሲያዋ ኩርስክ የተሻገረችው ዩክሬን በሞስኮ ኃይሎች ከፍተኛ የአየርና የመድፍ ጥቃት ምላሽ እያገኘች መሆኑን የሩሲያ መከላከያ ሚኒስቴር አስታውቋል።
አሜሪካን ኪቭ ያቀረበችውን የሂማርስ የሮኬት ማስወንጨፊያ ስርዓት ሲያውድም የሚያሳይን ተንቀሳቃሽ ምስል የሩሲያ መከላከያ ሚኒስቴር ይፋ አድርጓል። በኪቭ ኃይሎች ላይ የተወሰዱ የሰው አልባ አውሮፕላን ጥቃቶችም በርካታ ሙትና ቁስለኛ ይታዩበት ሆኗል። ይህንን ተከትሎ አሜሪካ መግለጫ ሰጥታለች። የዩክሬን ጦር ኩርስክን ጨምሮ ሩሲያ ውስጥ ለሚፈጽመው ጥቃት አሜሪካን የረጅም ርቀት ሚሳኤሎችን እንዲጠቀም አልተፈቀደለትም ሲሉ የፔንታጎን ምክትል ቃል አቀባይ ሳብሪና ሲንግ ተናግረዋል። እንዲሁም እንግሊዝ የረጅም ርቀት ስቶርም ሻዶ ሚሳኤሎችን ኪየቭ ሩሲያን ለማጥቃት እንድትጠቀም አልፈቅድም ማለቷን ዘ ቴሌግራፍ አስነብቧል። የተከበራችሁ ቤተሰቦቻችን የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ መልካም ቀን። We'll be right back.